ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቀላልና ፈጣን የሆነ የጎመን በድንች ጥብስ አሰራር ይዤላችሁ መጥቻለሁ። ለአዋቂም ለልጅም የሚሆን አሰራር ነው። እንደምትወዱት ተስፋ አድርጋለሁ። አሁን ወደ ቪዲዮ። የጓሯችን ጎመን ነው ይሄ። እሱም ቢሆንም በደንብ እናጥበዋለን። በደንብ ውሃ እያፈሰስን ዘብዝፈን ሳይሆን ውሃ እንደዚህ እየሄደ በደንብ እናጥበዋለን። ከዛ ከታትፈን በምንፈልገው ስታይል ከታትፈን እናቀራርበዋለን። እንደዚህ አቀራርብ ያለው ማለት ነው። ከዛ መጥበሻዬን እዚህ ጋር ቁጭ አድርግ ያለው ጎመኔን መጥበሻዬ ውስጥ አድርግና ከድነዋለው። በደንብ ውሃውን እስከሚመጥ ድረስ ለትንሽ ደቂቃ እንደዚህ አድርጌ አቆየዋለሁ ማለት ነው። እንደዚህ በደንብ ሙትት ሲል በራሱ እንፋሎት እንደዚህ ሲልልኝ አውጥ አመሳስለውና ጨምርበታለሁ ማለት ነው። እንደዚህ አድርገን ስናቆየው ቶሎ ይበስልልናል። ከሌላ ከተቀላቀለው ጋር ሳይሆን ብቻውን እንደዚህ አድርገን ስናበስለው አሪፍ ይሆንልናል ማለት ነው። ኬልም ቢሆን እንደዚህ አድርገን ነው የምንጠቀመው። አሪፍ። ከዛ እንደዚህ አድርጌ ዘይት ጨምርበታለሁ። በዘይቴ ትንሽ ጥብስ አድርገዋለሁ። ውሃ የሚባል ምንም የለውም እንደምትመለከቱት። ከዛ የተከተፈ ሽንኩርቴን እንደዚህ ጨምርበታለሁ። ከዛ እሱንም በደንብ ጥብስ አድርጋለሁ። ያለምንም ውሃ ነው የምሰራው ዛሬ። እንደዛ ነው የምፈልገው። በራሱ እንፋሎት ነው የምጠብሰው። ከዛ እንደዚህ እያረግኩ ጠብሰዋለሁ ማለት ነው። እዚህ ደረጃ ሲደርስልኝ ሁለቱም ትንሽ ከተጠበሰ በኋላ ድንቼን ጨምሬ ይሄንንም እየከደንኩ በራሱ እንፋሎት በራሱ ሙቀት እንዲጠበስ አድርጋለሁ። እሳቱን በጣም ሀይ ማድረግ የለብንም፣ ድርቅ ብሎ ወዲያው ያርብናል። ትንሽ ሚዲየም ላይ ብናደርገው አሪፍ ነው፣ በጣም ሆት ያልሆነ። ከዛ ቀስ እያደረገ ራሱ ስቲም እየሆነ እየተጠበሰ እንዲመጣለን። እዛ እንደዚህ አድርጌ ተወዋለሁ ማለት ነው። ከዛ የቬጅቴብል ማጂ ጨምርበታለሁ። የምትፈልጉትን ነገር መጨመር ይቻላል። እኔ የቪጂ ማጂና እርድ ጨምርበታለሁ። እናንተ ያላችሁን ነገር መጠቀም የምትፈልጉትን እዚህ ላይ ባይዘወይ ሚጥሚጣ ቢጨመርበት፣ ቃሪያ ተከትፎ ቢጨመርበት በጣም አሪፍ ነው የሚሆነው። እኔ ግን ያው ልጆች አብረው ነው የሚበሉት የራሳቸውን በራሳቸው በፓፕ በገንፎ በበቀሎ ገንፎ በጣም ነው የሚወዱት። ለዛም ነው ከኛ ጋርም ስለሚጎራርሱ በእንጀራ ለዛ ነው እንጂ ይሄንን በሚጥሚጣ ሲሰራ በጣም ነው የሚጣፍጠው። ለራሳችን ሲሆን እንደዛ ሰራዋለው። ተልባም ጣል ሲደረግበት በጣም አሪፍ ነው፣ የተፈጨ ተልባ። እኔ ግን እዚህ ጋር የምጠቀመው ጥሬ ተልባ ነው። ተልባ ጨምርበታለሁ እዚህ ጋር ላይም። ከዛ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ እጨምርበታለሁ ማለት ነው። በራሱ ውሃ ያለምንም ውሃ በራሱ እንፋሎት ቀስ ብሎ እየተጠበሰ እየበሰለልኝ ነው። ልጆች በጣም ነው የሚወዱት፣ በጣም ይወዱታል የኛ ልጆች። የቤት ጎመን ስለሆነ ደግሞ ፍሬሽ ነው፣ በጣም ደስ ይላል ጣዕሙ። ከዛ ተልባ እንደዚህ ይጨምርበታለሁ። ተልባ ብዙ ነገር አለው እንደምታውቁት፣ ብዙ ጥቅም አለው። ኦሜጋ ትሪ ብዙ ነገር አለው በውስጡ እና ተልባ ለሆዳችን ድርቀት በተለይ ጥሬውን እንደዚህ ካገኘነው ምግብ ጋር ብንጠቀም አሪፍ ነው። በጣም ነው ደስ የሚለው ደግሞ ቴስቱ። ትንሽ ደቂቃ ላወጣው ስል ትንሽ ደቂቃ ሲቀረኝ ነው የተቆላ ተለቅሞ የተቆላ ተልባ ነው። ብዙ አላበስለውም እዚህ ጋር እንደዚህ ቀላቅዬ ተዋለው። ለሆዳችንም ድርቀት ይረዳናል። ከዛ እንደዚህ አድርጌ እተዋለው ማለት ነው ለትንሽ ደቂቃ። ከዛ ወጣዋለው። አሁን ደርሶልኛል። ጨው ማጂ የተጠቀምኩት ይበቃዋል። እንደዚህ አድርጌ ጨርሳለሁ ማለት ነው። በጣም ቆንጆ ነው፣ ሲያዩት ራሱ በጣም ደስ ይላል።
አሁን ጨርሻለሁ፣ ወደ ማዕድ አቀርበዋለሁ ማለት ነው። እንደዚህ አድርገን ከተለያየ ከአይነት ጋር ማቅረብ እንችላለን። ለልጆች ደግሞ የበቆሎ ፓፕ አለኝ፣ እሱን አዘጋጅቻለሁ። በተጠበሰ የዶሮ ስጋ በጎኑ አድርጌ ይህንን አድርጌ ይሰጣቸዋለሁ። በጣም ነው የሚወዱት፣ ኢንጆይ የሚያደርጉት። እናንተም ልጆቻችሁ እንደዚህ አድርጋችሁ ሞክሩ። ዩቲብ ለማስለመድ ይሄ አሪፍ ዘዴ ነው። ጥብስ ያለ ስለሆነ ብዙ አይከብዳቸውም። ደስ ያለ የሚል ጣዕም ነው ያለው። ይህንን ይመስላል ማለት ነው ተመልካቾቼ። ይህን ቪዲዮ ከወደዳችሁት ላይክ፣ ኮሜንት፣ ሸር አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። ባባይ